በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙር 11 በቅንፍ 12 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገር ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገር የምትናገረውን ምላሳችን እናበረታለን። ከንፈራችን የኛ ነው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒት አደርጋለሁ፣ በላዩም እገልጣለሁ። በምድር ላይ እንደተፈተነ 7 ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚህ ትውልድም ለዘላለም ታደገን። የሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያችን ሁሉ ይመላለሳሉ። መዝሙር 12 በቅንፍ 13 አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላት በላይ ይጓደዳል? አቤቱ አምላኬ ይህን ስማኝ፣ ጠላት ያሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ እታመናለሁ፣ ልቤን በመድኃኒትህ ደስ ይለዋል። የረዳኝ እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስም ዘምራለሁ። መዝሙር 13 በቅንፍ 14 ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ ጎሰቆሉ፣ በጎ ነገር የሚሰራ የለም። የሚያስተውል እግዚአብሔር የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ ሰው ልጆች ተመለከተ። ሁሉም አመፁ፣ በአንድነት ረከሱ። በጎ ነገር የሚሰራ የለም፣ አንድስ እንኳን የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ። አፋቸው መርገምና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትን ጉስቁልና በመንገዳቸው አለ፣ የሰላም መንገድ አላወቁምና። እግዚአብሔር መፍራትን በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁም፣ እግዚአብሔር አይጠሩትም። በዚያ በታላቅ ፍርሃት እጅግ ፈሩ። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆች ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒት ለእግዚአብሔር ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልን ሐሴት ያደርጋል። መዝሙር 14 በቅንፍ 15 አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ ጽድቅን የሚያደርግ በልቡም እውነት የሚናገር በአንደበቱም የማይሸነገል በባልንጀራው ላይ ክፋት የማያደርግ ዘመዶችን የማይሰድ ኃጢአተኛ በፊቱ የተናቀ እግዚአብሔር የሚፈሩት የሚያከብር ለባልንጀራው የሚውል የማይከዳም ገንዘቡን ባራጣ የማያበድር በንጹሕ ላይ መማለጃ የማይቀበል እንዲህ የሚያደርግ ለዘላለም አይታወቅም። መዝሙር 15 በቅንፍ 16 አቤቱ በአንተ ታምኛለሁ፣ ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልኩት፣ ከአንተ በቀር በጎነት የለኝም። ፈቃድ ሁሉ በምድር ባሉት ቅዱሳን ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። የቁርባናቸው ደም እኔ አላፈሰውም፣ ስማቸውን በከንፈሬ አልጠራም። እግዚአብሔር ርስቴ ፋንታዬ ጽዋዬ ነው፣ ዕጣዬንም የምታጠና አንተ ነህ። ገመድ በአማረ ስፍራ ወደቀችልኝ፣ ርስቴን ተዋበችልኝ። የመከረኝ እግዚአብሔር እባርካለሁ። ደግሞ በሌሊት ኩላሊቶቼ ይገስጹኛል። ሁልጊዜ እግዚአብሔር ፊት አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤ ደስ ይለዋል፣ ምላሴም ሐሴት አደረገች። ሥጋዬ ደግሞ በተስፋ ታድራለች። ነፍሴን በመቃብር አትተዋትምና ቅዱስንም ጥፋትን ያይ ዘንድ አትተወውም። በሕይወት መንገድ አሳየኸኝ፣ ከፊት ሁሉ ደስታን አጠገብከኝ፣ በቀኝህም የዘላለም ስምረትን። መዝሙር 16 በቅንፍ 17 አቤቱ ጽድቄን ስማ፣ ጩኸቴን አድምጥ፣
በተንኮለኛ ከንፈር ያልሆነ ጸሎቴን አድምጥ። ፍርዴ ከፊት ይውጣ፣ ዓይኖችህም በቅንነት ይዩ። ልቤን ፈተንከው፣ በሌሊትም ጎበኘኸው። ፈተንኸኝ፣ ምንም አላገኘህብኝም። የሰው ስራ አፌ እንዳይናገር ፍቃዴ ነው። ስለ ከንፈሮችህ ነገር ጭንቅ የሆኑ መንገዶችን ጠበቅኩ። እግሮቼ እንዳይናወጡ አረማመዴን በመንገድ አጠና። አቤቱ ሰምተኸኛል፣ ወደ አንተ ጠራሁ። ጆሮ ወደ እኔ አዘንብል፣ ቃሌን ስማ። የሚያምኑህን ከሚቃወሙ በቀኝ የምታድናቸው ቸርነትህን ድንቅ አድርገህ ግለጠው። ከሚያስጨንቁኝ ከኃጢአተኞች፣ ከሚከቡኝ ከጠላቶቼ እንደ ዓይን ብሌን ጠብቀኝ። በክንፎችም ጥላ ሰውረኝ። አንጀታቸው በስብ ቋጠሩ፣ በአፋቸውም ትዕቢትን ተናገሩ። አሁን እርምጃቸውን ክበቡ፣ ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ። እርሱ ንጥቂያን እንደሚናፍቅ አንበሳ፣ ተሸጉጦም እንደሚኖር እንደ አንበሳ ደቦል ነው። አቤቱ ተነስ፣ ቀድመህ ወደ ታች ጣለው። ነፍሴን ከኃጢአተኛ በሰይፍ አድናት። አቤቱ ከሰዎች ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወርከው ከብትና ሆዳቸውን አጠገብክ። ልጆቻቸው ብዙ ናቸው፣ የተረፋቸውን ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርን በማየት እጠግባለሁ። መዝሙር 17 በቅንፍ 18 አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት መጠጊያዬ፣ ጋሻዬ፣ የረድኤቴ ቀን መጠጊያዬ ነው። ምስጋና የሚገባው እግዚአብሔር እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የአመፃን ፈሳሽ አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። በመቅደሱም ቃሌን ሰማኝ። በፊቱም ጩኸቴ ወደ ጆሮ ገባ። ምድር ተንቀጠቀጠች፣ ተናወጠች፣ የተራሮች መሠረት ተነቃነቁ። እግዚአብሔርም ተቆጥቷል፣ ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም የሚባላ እሳት ነደደ። ፍም ከእርሱ በራ፣ ሰማዩ ዝቅ ዝቅ አደረገ፣ ወረደ። ጭጋጉም በእግሩ በታች ነበረ። በኪሩቤል ላይ ተቀምጦ በረረ፣ በንፋስም ክንፍ ወጣ። መሰማሪያውም ጨለማ፣ በዙሪያው የነበረው ድንኳን በደመና ውስጥ የነበረ የጨለማ ውኃ አደረገ። ከፊቱም ብርሃን የተነሳ ደመናት በረዶ፣ የእሳት ፍም አለፈ። እግዚአብሔር በሰማያት ላይ አንጎደጎደ። ልዑል ቃሉን ሰጠ፣ ፍላጻውንም ላከ፣ በተናቸው። መብረቆች አበዛ፣ አወካቸውም። አቤቱ ከዘለፋ ከመዓት መንፈስ እሳት ነፋስ የተነሳ የውኆች ምንጮች ታዩ። የዓለም መሠረት የተገለጡ። ከላይ ሰደደ ወሰደኝ፣ በብዙ ውኃም አወጣኝ። ከብርቱዎች ጠላቶቼ በርትተውብኝ ነበርና ከሚጣሉኝ አዳነኝ። በመከራዬ ቀን ደረሱብኝ፣ እግዚአብሔር ግን ደገፋዬ ነው። ወደ ሰፊ ስፍራ ወጣኝ፣ ወዶኛል፣ አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅኩም። ፍርዱ ሁሉ በፊቴ ነበርና ሥርዓቱ በፊቴ አላረኩም። በእርሱ ዘንድ ቅን ነበርኩ፣ ከኃጢአቴም ተጠበቅኩ። እግዚአብሔር እንደ ጽድቄ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ። ከቸር ሰው ጋር ቸር ነህ፣ ከቅንም ሰው ጋር ቅን ነህ። ከንጹሕ ጋርም ንጹሕ ነህ፣ ከጠማማም ጋር ጠማማ ነህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኛውን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬም ቅጹን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ የሚታመኑ ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው?
ኃይልን የሚያስታጥቀኝ መንገዴን የሚያቀና እግሮቼን እንደ ብሆድ እግሮች የሚያበረታ በኮረብቶችም የሚያቆመኝ እግዚአብሔር እጆችን ሰልፍ ያስተምራል። በክንዴም የነሐስ ቀስት እገትራለሁ። የማዳን ጋሻ ሰጠኸኝ፣ ቀኝም ትረዳኛለች፣ ትምህርትም ለዘላለም ታጠናኛለች፣ ተግሣጽንም ታስተምረኛለህ። እግሮቼ እንዳትናወጥ አረማመዴን በበታችህ አሰፋህ። ጠላቶችን አሳድዳቸዋለሁ፣ እይዛቸዋለሁ፣ እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆም አይችሉም፣ ከእግሬ በታች ይወድቃሉ። ለሰልፍ ኃይልን ታስታጥቀኛለህ፣ በበላይም የቆሙት ሁሉ በበታቼ ትጥላቸዋለህ። የጠላቶችንም ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋቸው። ጮሁ፣ የሚረዳቸውም አልነበረም። ወደ እግዚአብሔር ጮሁ፣ አልሰማቸውም። እንደ መሬት በንፋስ ፊት እፈጫቸዋለሁ፣ እንደ አደባባዩን ጭቃ እረግጣቸዋለሁ። በሕዝብ ክርክር ታድነኛለህ፣ የአሕዛብ ራስ አድርገህ ትሾመኛለህ። የማላውቀው ሕዝብ ይገዛልኛል፣ በጆሮ ሰምቶ ተገዙልኝ። የባዕድ ልጆች ደለሉኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። በቀልን የሚመልስልኝ አምላክ የመድኃኒቴ አምላክ ከፍ ከፍ ይበል። ለሕዝብህ በበታቼ ያስገዛልኛል። ከጥፎችም ጠላቶች የሚያድነኝ እሱ ነው። በእኔ ከቆሙብኝ ከፍ ከፍ ታደርገኛለህ። ከበደለኛው ሰው አዳንኸኝ። የንጉሥ መድኃኒት ታላቅ የምታደርግ ቸርነትም ለመሲህ ለዳዊት ለዘሩ ለዘላለም የሰጠው አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምም እዘምራለሁ። መዝሙር 18 በቅንፍ 19 ሰማያት የእግዚአብሔር ክብር ይናገራሉ፣ የሰማይ ጠፈር የእጁ ስራ ያወራል። ቀን ለቀን ነገር ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ፣ ቃላቸውም እስከ ዓለም ዳርቻ ወጣ። በእርሱ ውስጥ የፀሐይ ድንኳን አደረገ፣ በእነርሱ ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኝ ይወጣል፣ እንደ አርበኛም በመንገዱን ለመሮጥ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ ዙረቱም እስከ ዓለም ዳርቻቸው ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነፍስን ያልሳል። የእግዚአብሔር ምክር የታመነ ነው፣ ሕፃናትን ጠቢብ ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅ ከከበረ ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተት ማን ያስተውላል? ከተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቅ። በዚያን ጊዜ ፍጹም እሆናለሁ፣ ከታላቁ ኃጢአት እነጻለሁ። አቤቱ ረድኤትህ መድኃኒቴም፣ የአፌን ነገር የልቤን ሐሳብ በፍርሃትህ ያማረ ይሁን። መዝሙር 19 በቅንፍ 20 በመከራ ቀን እግዚአብሔር ይስማ። የያዕቆብ አምላክ ስም ያቁምህ፣ ከመቅደሱም ረድኤትን ይላክልህ። ከጽዮን ያጥና፣ መስዋዕትን ሁሉ ያስብልህ። ቁርባንህን ያለምልምልህ፣ እንደ ልብህ ይስጥህ። ፍቃዱን ሁሉ ይፈጽምልህ። በማዳን ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር መሲሁን እንዳዳነው ዛሬ አወቅኩ። ከሰማይ መቅደስ ይመልስለታል፣ በቀኙም ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን እግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካከሉ ወደቁ፣ እኛ ግን ተነሳን ጸንተን ቆምን። አቤቱ ንጉሥን አድን፣ በጠራንህም ቀን ስማን። መዝሙር 20 በቅንፍ 21 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳን እጅግ ሐሴት ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት አደርሰህለታልና
ከክቡር ዕንቁ ከሆነ ዘውድም በራሱ ላይ አኖር። ሕይወትን ለመን ሰጠኸውም ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው። ክብሩና ምስጋና ጨመረለት፣ የዘላለም በረከት ሰጥተኸዋልና። በፊትህ ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗል፣ በልዑል ምሕረት አይናወጥም። እጅ ጠላቶችንም ታግኛቸው፣ ቀኝን የሚጠሉን ታግኛቸው። በተቆጣ ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣ ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬያቸውን ከምድር ዘራቸውን ከሰው ልጆች ታጠፋለህ። ክፋትን በአንተ ላይ ዘርግተዋልና የማይቻላቸው ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፍላጻ በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትን እናመሰግናለን።